እናለን። ጥምቀቱን በተመለከተም ያው ከዚሁ ተነሳሽነትና ከዚህም በላይ ብዙ እንግዳ ሊመጣ ስለሚችል በሆቴሎች፣ በአስፋልቶች፣ በኬላዎች፣ በፍተሻ ጣቢያዎች፣ በትራንስፖርት አገልግሎቶች፣ በመናኸሪያዎች፣ በኤርፖርቶች አካባቢ በጥንቃቄ ሁላችንም ተከታትለን እንድንሰራ የበኩላችን እንድንወጣ። እኔ አገር መውደድ ማለትና ሕዝብን መውደድ ማለት በተግባር ወርጄ መስራት አለብኝ፣ በተግባር መልዕክት ማስተላለፍ አለብኝ፣ የታየኝን የአቅሜን ለሕዝባችን ለማገልገል ሁላችን መዘጋጀት አለብንና እንግዲህ ያው ጥምቀት ባህል ከምንም በላይ ጎንደር ከምንም በላይ ነው የሚከበረው። ከተለያዩ ቦታዎች ይመጣሉ፣ ከውጭም ከሀገር ውስጥ ይመጣሉ፣ ጎብኚዎች አሉ፣ ቱሪስቶች አሉ። እነዚህ በሰላማዊ መንገድ ገብተው በሰላም እንዲመለሱ እንዲሁም ለሀገራችንም ሀብት ነው፣ ለሀገራችን ትልቅ ክብር ነው። በተለይ ለጎንደርና ለጎንደር ዙሪያ ለምትኖሩ በውጭም በሀገር ውስጥም ያላችሁ የቤታችንን ንጽህና ጠብቀን ወገኖቻችን በጸጥታው መዋቅር ከየትም ከውጭም ከውስጥም ያሉት ተጠባብቀው ህዝባችን እንዲጠብቁ ሁላችን ለወገኖቻችን ማስተላለፍ አለብን መልእክት። በየትም ያለው የእኛ ሀብት ነው የሚከበረው። ጎንደር የሁላችን ሀብት ናት። እንኳን ለአማራው ለኢትዮጵያ ጭምርት የምጠቅም ሀገር ናትና የምጠቅመውን አገር ደግሞ ትጠቅመናለች ብሎ የሚያስበው ህዝብ በኃላፊነት ደረጃ የአቅሙን ሊያገዛትና ሊተባበራት ይገባልና ጥምቀትን በጎንደር ለምታሳልፉ እህትና ወንድሞች በውጭም ከሀገር ውስጥም ያላችሁ በሰላማዊ መንገድ ደርሳችሁ ትመለሳላችሁ። የጸጥታ መዋቅሩ ከምንም በላይ ተዘጋጅተዋል። ወጣቶች ተዘጋጅተዋል። የትራንስፖርት ባለሙያዎች ተዘጋጅተዋል። የባህል አልባሳት ቡድኖች ተዘጋጅተዋል። ባዛር ተዘጋጅተዋል። ኤግዚቢሽን ተዘጋጅተዋል። ጠባቂዎች እያንዳንዱ በእያንዳንዱ ቀበሌ፣ በእያንዳንዱ ሴክተር፣ በእያንዳንዱ በመውጫና በመግቢያው ልዩ ጠባቂ ተዘጋጅቷል እና ምንም አትሆኑም፣ ምንም ስጋት አይግባችሁ። በየትም ቦታ ያላችሁት ጥምቀትን በጎንደር ለማክበር በሰላማዊ መንገድ በሰላም እንድትመለሱ የሁላችን ምኞት ነው። ጉዟችሁን ወደ ጎንደር አድርጉ። ይሄን ስንል ደግሞ ጎንደር አካባቢ ያላችሁ፣ ወረታ ያላችሁ፣ ሐሙሲት ያላችሁ፣ በማክሰኝት ያላችሁ፣ በጠዳ ያላችሁ፣ በመተማ ከመተማና ከቋራ የሚመጡት በአዘዙ በኩል ያላችሁ፣ ከወልቃይት ጠገዴ ከአርማጮ በሚመጡት በብልኩ ያላችሁ፣ ከዳባር ከዳባት በሚመጡት በኮሶዬና በብልኩ አሁንም በብልኩ ያላችሁ ጎንደርን በአራቱም አቅጣጫ ኬላውን ጠብቃችሁ በሰላማዊ መንገድ ወገኖቻችን ደርሰው እንዲመለሱ የሁላችን ኃላፊነት ነውና ለሚመለከተው ለፖሊስ፣ ለልዩ ኃይል፣ ለምንሻ፣ ለፋኖ፣ ለገበሬው፣ ለአካባቢው የምንሻ አካላት መልእክት አስተላልፎ ሁላችንም ይመለከታናልና አገር የምንወድ ከሆነ ሀሳባችን ለህዝባችን ማስተላለፍ አለብን። ስለዚህ ይህን ለመናገር ፈልጌ ነው የመጣው። ሁላችሁም እንደ የሳት አቆጣጠራችሁ ሰላማችሁ በዚህ ትበል። ከዛ ባሻገር ደግሞ መተከል ላይ ብዙ ወገኖቻችን ተጨፍጭፈዋል። የሞቱት ወገኖቻችን ነብስ ይማር፣ ሌላ ወገኖቻችን እንዳይሞቱ አሁንም አደረጃጀት ላይ ጠንክረው እንዲሰሩ የት ቦታ ነው ትኩረት አድርገን መስራት ያለብን? ለምስኪኖች ወገኖቻችን፣ ለታረዱት ወገኖቻችን የምናስብ ወይስ እነዛን ምስኪን ወገኖቻችን ምክንያት አድርገን ሌላ ሴራ ነው የሚያቀናብሩ ሰዎችን ነው ማውገዝ ያለብን በሚለው እንነጋገራለን። ሀሳብ መስጠት የምትፈልጉ በቪዲዮ ገብታችሁ መናገር ትችላላችሁ። አንዱ ጥምቀትን በተመለከተ ጎንደር ከተማና የጎንደር ዙሪያ አካባቢ ነዋሪዎች፣ በውጭም በሀገር ውስጥም ያላችሁ መልእክታችሁን አስተላልፎ ኃላፊነታችን እንወጣ፣ እንግዶቻችን በሰላም ደርሰው በሰላም እንዲመለሱ የሁላችን ጥረት ሊኖርበት ይገባል ነው። ሁለተኛው ባህር ዳር አካባቢ የመተከልን ምስኪን ወገኖቻችን ምክንያት በማድረግ ሌላ የጥፋት ሴራ ለመስራት የተዘጋጀ ቡድን አለ። ይሄን ቡድን በምን ነው ለህግ የምናቀርበው? እነማን ናቸው ይህን ስራ የሚያሴሩት? አሁንስ ህጉ ምን እየሰራ ነው? የህግ ባለሙያዎች ምን እየሰሩ ነው? የብልጽግና አባላትስ ምን እየሰሩ ነው? ብልጽግና አባላቶች፣ የብልጽግና የጸጥታ መዋቅሮች ምንድን ነው ስራቸው? ባህር ዳር ምን እየተካሄደ ነው? ከትናንት ወዲያ ምንድን ነው የተደረገው? ሆቴል ውስጥ ምንድን ነው የተደረገው? በየአስፋልት ምንድን ነው የሚደረግ ያለው? በየፌስቡኩ የሚጽፉት እነማን ናቸው? አሁንም ህግ የለም ወይ? ሁለተኛ ግድያ ልናስተናግድ ነው ወይ በሚለው ጉዳይ መነጋገር አለብን። የሚመለከተን ከሆነ ኃላፊነት ወስደን ነገ ከማልቀስ ነገ ደግሞ ጎንደር፣ ጎጃም፣ ሸዋ፣ ወሎ ተባብለን ሌላ ውስጥ ከመግባት በፊት ጥንቃቄ ያደረገው ነው። አሁንም ባህር ዳር ላይ ትኩረት ተሰጥቶት ሊሰራበት የሚገባ ነገር በተለይ ጸሐፊ ነን በሚሉ
ጻፊነን በሚሉ ስም እየጠሩ ትናንት ከትናንት ችግር ያልተማሩ እንግዲህ የጸጥታ መዋቅሮች በጣም የሚገርማችሁ የአማራ ክልል የፖሊስ ኮሚሽነር አበራዳሙ ነው አይደለ? አበራዳሙን መጻፍ ሳይችሉ አንዴ ደስ የደጀን ይጽፉበታል፣ አንዴ ሲሳይ እንትና ማን ነው ሲሳይ ዳምጤን ይጽፉበታል። ይሄን ስንልኛ ጎጠኛውን አይደለም። ነገ ማልቀስ አንፈልግም ብለን ከሆዱ ምን እናገረውና በእነዚህ ዙሪያዎች መነጋገር አለብን። ይሄን ስንልኝ እውነት ለመናገር ነው አሁን ይሄን ብዬ ለመናገር ራሱ ይሄ ከምንም በላይ ትቸው ነበር ነገሩ። ትቸው ነበር ስለ ምንድን ነው? በህግ መጠየቅ አለበት። በህግ እንደሚጠየቅ እኔም አምናለሁ፣ አቋሜም ነው። ከዛ ባሻገር ግን ከወልቃይት ጉዳይ ኮንታክት ካደረግነው በኋላ ከወልቃይት ከጠገዴ ከጠለምት ከራያ የራያን ጉዳይ ኮንታክት ካደረግነው በኋላ ግን እስኪ ከሞላ ጎደል እንኳን እንትወው ነገሩንና በህግ መፈታት ያለበት በህግ ይፈታ፣ እርስ በርስ መጋጋጣችን እንትወው ብለን ሁላችን ተነው ነበር። ያው ተተነው ታውቃላችሁ፣ የወልቃይት ጉዳይ የሚያሳስበን የጠገዴ ጉዳይ ነው የሚያሳስበን፣ የራያ ጉዳይ ነው የሚያሳስበን፣ የህዝባችን ደህንነት ነው የሚያሳስበን፣ የሱዳን ጉዳይ ነው የሚያሳስበን ብለን እያንዳንዳችን የስራ ድርሻችን ተሰጥቶን የአቅማችን ለህዝባችን እያገለገልን ያለ ነው። ከሞላ ጎደል እንኳን ጥሩ ስራ እንኳን ባንሰራ የአቅማችን ዝም አላለም። ሌሎች ሸረኞች ደግሞ ይህን እድል ተጠቅመው መተከል ያሁን ለወገኖቻችን እየታረዱ እናቶቻችን በገጀራ እየታረዱ እናቶቻችን በጥይት እየተመቱ ህፃናት በገጀራ እየታረደ ለህፃናት አይደለም የሚያስቡት፣ ለእናቶች አይደለም የሚያስቡት፣ የፖለቲካ ሴራ ነው የሚያስቡ። ሁልጊዜ ግደለው ቁረጠው ነው እኛ እያልን ያለ ነው። አሁንም ደግሜ ደግሜ የምናገረው እኔ ቆያን ጠብቁ፣ ይቅርታ አሁንም እኔ ደግሜ የምናገረው ምንድን ነው፣ አሁንም የሴራ ፖለቲካ ለመስራት የግድያ ኦፕሬሽን ለመምራት የሚሰሩ ሰዎች አሉ። እኒህ ሰዎች ለህግ ሳታቀርብ ነጻ አትወጣም። እኛ በተደጋጋሚ ተናግረናል። እኔ ታውቃለህ በተደጋጋሚ ተናግሬያለሁ። እኔ ምንድን በተደጋጋሚ የተናገርኩት ኢመደበኛ ያልሆነ ቡድን ይዛችሁ ግቡ። አሁንም ደጀን ላይ አሁንም ደብረ ማርቆስ ላይ ባህር ዳር ላይ ብቸና ላይ ፓዊ አዊ ብሔር ላይ ኢመደበኛ ያልሆነ ቡድን ይዛችሁ ግቡ። እንደ ሌሎች ወንድ ሁኑ፣ ቀበቶ ታጠቁ፣ ትጥቅ ታጠቁ፣ መሳሪያ ልመዱ፣ መሳሪያ ታጥቃችሁ ግቡ፣ ደም መልሱ ነው ያልነው። ሌላ ምንም ያልነው ነገር የለም። እነሱ ግን የውጭ ጠላት አያሳስባቸውም፣ መተከል ውስጥ ያለው ጠላት አያሳስባቸውም። እነሱም የሚያሳስባቸው እናገኘው እነ ደስዬ እነ ሳይ ደምጤ ናቸው የሚያሳስባቸው። ለምን ለምን አገሪቱ በወሮ በላ በሌባ በካሃዲ አልተወረረችም ነው። ይሄን እኔ ስናገር ጎጠኛ ካልከኝ ለምንድን ነው አንተ እነሱ ሲጽፉ ይሄን አትበል፣ ይሄ ህዝብና ህዝብን ይከፋፍላል፣ ያለፈው ይበቃናል፣ እባካችሁ ለወገኖቻችን እንድረስላቸው፣ ለወገኖቻችን የሚበላ የሚጠጣ ይዘን እንሂድ፣ ለወገኖቻችን የሚከላከል መሳሪያ ይዘን እንግባ የሚል አካል የለም። ባለሀብት የሚባሉት ከሃዲዎች፣ ሌቦች ናቸው፣ አጭበርባሪዎች ናቸው። ለይስሙላ ነው የሚሰሩ ባለሀብቶች። በተለይ ጎጃም ውስጥ ያሉ ባለሀብቶች ምን እየሰሩ ነው ያሉ? ለአጫሉ ቤተሰቦች 15 ሚሊዮን ብር ከመስጠት መተከል ለታረደው እናት፣ መተከል ለታረደችው ህፃን፣ መተከል ለታረደው አባት የሚፈልገውን ማቴሪያል ገዝተው መስጠት ይችሉ ነበር፣ ግን አይችሉም። ከሃዲዎች፣ ሌቦች፣ በህዝባቸው የሚቀልዱ ከሃዲዎች ናቸው። ስም ጠርቻ ነው የምናገር። እኔ በላይነክ እንደሚባለው ለአጫሉ ቤተሰቦች 15 ሚሊዮን ብር ሰጥቷል። በጋህድ የታየ ነው፣ ጽፈነዋል እኛ። እንዲያውም ለስም ሲሆን የሚቃድማቸው የለም። እሬቻ በዓል ሲያከብሩ መጀመሪያ ከነሽመልስ አብዲሳ ጋር ሄደው ኬክ የሚቆራረሱ እንላቀ ናቸው። ይሄን ስናገር ጎጠኛ አትበሉን። እውነት ለመናገር ሁላችሁም ጣሩ። ተው ተው፣ በህዝብ እየቀለዳችሁ ነው ያላችሁ። እውነት የማትናገር ሰው በህዝብ እየቀለድክ ነው ያለው። ማልቀስ፣ ፕሮፋይል መቀየር፣ ጥቁር ፕሮፋይል ማድረግ፣ አይም መተከል ምናምን አይሰራም። እውነት ተናገር መጀመሪያ። እነሽመልስን ያጠገባቸው ማን ነው?
እነታ ይርንዳን ያጠጋባቸው ማን ነው? 15 ሚሊዮን ብር ላጫሉ ቤተሰብ አንድ ያማራ ባለ ሀብት ሲሰጥ እረቻ ባል ስታከብር ኬክ ደስተቆራረስ አማራው ታረደ ብለ ለማልቀስ ሞራን የለህም እኮ እያ ስትናገር ጎጠኛ ትለኛለህ እኔ ጎጠኛ አይደለሁም ህሊናዬን ንጹህ ለማድረግ እውነት ለመናገር ስለፈለኩ ነው ስለዚህ መተከል ላይ ያለውን አማራ ማዳን ነው የሚሻለው ወይስ በነ ደስ የደጀል ላይ የግድያ ሙከራ መሞከርና በነ ተመስገን ጥሩ ነው ላይ የግድያ ሙከራ መሞከር የሚሻለው ወይስ በእናገኘው ላይ ብዙ አጀንዳ ይዘህ ሌላ ሴራ ይዘህ መምጣት ነው የሚሻለው ወይስ ጣላቶችን ሄደ ማንበርከክ ነው የሚቻለው እስኪ ቢያንስ ይሄን ለመናገር እንኳን ባለ ፌስቡከኞች ሁለት ፊደል እንኳን ጻፉ ሶስት ፊደል እንኳን ጻፉ ምንም እንኳን ተሆነም እኮ እውነት ለመናገር ብቻ ነው እኮ በቃ ባህር ዳር ያላችሁ ደብረ ማርቆስ ያላችሁ ጎጃም ውስጥ ያላችሁ ወጣቶች እባካችሁ ሴራውን ትታችሁ ወደ ትግል ግቡ እባካችሁ ባለሀብቶች ከተረኞች ጋር ቆማችሁ አብራችሁ ከመታስመስሉ እውነተኛ ከጎናችሁ ያለው ወገኖቻችሁ ይርዱ ብላችሁ ጻፉ እባካችሁ ይሄን ብለን ብንጽፍ እርግጠኛ ነኝ ህሊናችን ንጹህ ይሆናል እርግጠኛ ነኝ ባለሀብቶች ከተረኞች ጋር ከመትቆሙ ለምስኪኑ ወገኖቻችሁ ድረሱላችሁ ብላችሁ ብጽፉ ህሊናችሁ ንጹህ ይሆናል ላሸንዳ ባህል 15 ሚሊዮን ብር ይዶ የሚያከብር ከሃዲ ባለሀብት ኦሮሚያ ክልል የሆነ ሰው ሲሞት 15 ሚሊዮን ወስሮ የሚሰጥ ባለሀብት አማራ ክልል ይሄ ችግር ሲደርስ ግን አንድ ብር አይሰጡም እመኑኝ አንድ ብር አይሰጡም አሁንም አለን ይሄው ምስክር ነው መተከል ላይ እናቶች ራሙተዋል መተከል ላይ ያበሰለሽ ያለሽ ልጅ ከወሎ ተነስተ የሄደሽ ልጅ ነው ምግብ እየሰራሽላችሁ ያለሽ ከወሎ ተነስተ የሄደሽ ልጅ የለም ሌላ ሄደ የለም ለምን ብላችሁ ጠይቁ እንጂ እንዴ ለማን ነው የምንኖረው ምን ነው ነው እኮ ህሊናችን ንጹህ አርገን ከመሸብና እውነት ተናግረን ከመሸብን ለማድረግ አይደለም እንዴ እስከ መቼ ነው ከዋሾች ጋር የምንኖረው እስከ መቼ ነው ከካሃዲዎች ጋር የምንኖረው እስከ መቼ ነው ከገዳዮች ጋር የምንኖረው እስከ መቼ ነው ሰው በልተው የሰው ደም ጠጥተው የሰው አጥንት ቆርጠው ዛሬም ሌላ ሴራ ከሚያቧርኑ ሰዎች ጋር የምንኖረው እስከ መቼ ነው ምን ያደርጉን ያለው አሁን ምን ያደርጉን ያለው እሬቻ ባህል ሲከበር ኬክ ሳቋርስ የነበር ላቃር ለምን ከሽመልስ ጋር ላጫሉ ቤተሰብ 15 ሚሊዮን ብር የሰጠው በላይነክ እንዴ አይደለም ወይ ታዲያ ዛሬ ከናገኘው እናገኘው ልንገል ነው እነ ደስ ይረጀል ልንገል ነው እነ ሲሰደም ልንገል ነው ምትል ምን አባ አድርገው ነው እነሱን አንተ ምትገላቸው ከምን አባ ደርሰውብ ነው ከምን አባሽ ደርሰውብሽ ነው አንቺ እነሱ ምትሰደይበት ሞራ እያንዳንድ ከፍታፍ እያንዳንድ ካሃዲ እያንዳንድ የሰው ደምጠጭ የሰው አጥንት ቆርጣሚና ወንድሙን ገሎ ፈካሪ ከዚህ በኋላ እኔ ለሚመለከተው ነው የምናገረው እኔ ነገ ህሊና ይንጹ እንዲሆን የምፈልገው ለደስ የሚድረስ ላገኘው የሚድረስ ለሲሳይ የሚድረስ ለተለያዩ ለጸጥታ መዋቅሮች ይድረስልኝ ነገ እቺ ምላሴ እውነት ከመናገር ወደኋላ አትልም ሌሎች ሊንቁኝ ይችላሉ ምንም አመጣም ሊልትሉ ትችላላችሁ እኔ ግን በራሴ ተማምኜ የራሴን አቋም መናገር የምፈልገው ለአንድ ለእኔ ብቻ ነው ህሊና ይንጹ እንዲሆን እፈልጋለሁ እያንዳንድ የፌስቡክ ተጠቃሚ አሁንም አማራ እያልክ ለአማራ የምታስብ ተሆንክ እውነት ተናገር ሴራው የት ነው ያለው ተንኮሉ የት ነው ያለው ገዳይና አስገዳይ የት ነው ያለው የአማራን ሴራ የአማራን ህዝብ በሴራ እየተበተቡ ወደ ኋላ ያስቀሩት ለጠላት ተጠቂ ያደረጉት እነማን ናቸው ብላችሁ ተናገሩ ተው ወልቃይት ላይ ጦር ስናዘምት የአርማጮ ወጣት ሲዘምት የመተማ ወጣት ሲዘምት የጋይንት የደብረታቦር ወጣት ሲዘምት የቋራ ወጣት ሲዘምት የጠገዴ ወጣት የደባርቅ የዳባት ወጣት ሲዘምት ጦርነት አንፈልግም እኛ ከዶክተር አብይ እኛ እነሱ የሚታገሉት ዶክተር አብይ ነፃ ለማውጣት ነው እንጂ ራሳቸው ነፃ ለማውጣት ፈልገው አይደለም ለአማራ ዋዝ ነው አይደለም የሰሊጥ ነጋዴዎች ናቸው ተብለናል ይሄን ሲሉን ዝም አላችሁ እሺ ብለን ዝም አልነ ትግሉም ከፈጣሪ በታች ተሳክቶልን አቸነፍነ ግዛታችን አስመለስነ ያስተዳደሩን ተቋቋመ ከሞላ ጎደል ከህዝባችን ጋር በሰላም መንገድ እየኖርነ ነው ይሄን ስንሰራ ሳለነ ይሄ ችግር መተከል ላይ ተፈጠረ መተከል ላይ ሲፈጠር ታዲያ ምን መደረግ ነበረበት እንደ ጎንደር መግባት አልነበረባቸውም እንደ መተማ እንደ ቋራ እንደ አርማጮ እንደ ጠገዴ እንደ ዳባት እንደ በለሳ እንደ አርባያ መግባት አልነበረባቸውም እንደ በየረ መግባት አልነበረባቸውም እንደ ጃና ማራ መግባት አልነበረባቸውም
ባላ ሀብት የለም ወይ? መሳሪያ የለም ወይ? ወንድ የለም ወይ? ቀበቶ ያለው ሰው የለም ወይ? ሱሪ ያለው ሰው የለም ወይ? ይሄን ስንል ወጠኛ ትላለህ? አይደለም። ባላ ሀብቱ ነው ህዝቡን የሚጫወትበት ያለ ከተረኞች ጋር ትናንት ከህዋቶች ጋር አብረው ሲሰሩ ነበር። ዛሬ ደግሞ ከኦዲሮች ጋር አብረው የሚሰሩ ያለ እነማን ናቸው? አንድ ባላት ለሀገር ይጠቅማል አምናለሁ። ለሀገር የሚጠቅመው ግን ባሳደገው ማህበረሰብ ላይ ሴራ እየሰራ አይደለም። እኔ የማውቀው ባለሀብት ለወጣቱ ስራ ፈጣሪ ሆኖ የአካባቢ ማህበረሰብ ጠብቆ ከወታደሩ ጋር ተግባብቶ በሰላም የሚኖር ማህበረሰብ ከመንግስት ጋር ተደራድሮ የሚፈጠር ባለሀብት ነው የማውቀው። እኔ ባደግኩበት ማህበረሰብ ራሱን መስዋዕት አድርጎ ነው። ለዚህ ራሱን መስዋዕት ያደረገ ደግሞ የራሴ ወንድሜ ጎቤ አለ፣ ንብረቱን በትኖ ለአማራ መስዋዕት ይሆናል። እንደዚህ አይነት ሰው ነው የምፈልገው። ይቅር ደግሞ ህይወቱን አሳልፎ መስጠትም ይቅር፣ ገንዘባቸውን ለህዝባቸው ሰጥተው ህዝባቸውን እንኳን ባዳኑ። ዛሬ የእኛ ሰው ይላሉ አንዳንድ የአማራ ልጆች ኦነግ እንዲያረገነ፣ ዶክተር አብይ እንዲያረገነ፣ ለማ እንዲያረገነ፣ እንትና ማን ነው ታዬ ደንዳ እንዲያረገነ ይላሉ። ታዬ ደንዳ እንዲጠግብ ያደረገው ማን ነው? ማን ነው ታዬ ደንዳ እንዲጠግብ ያደረገው? የኦሮሞ ብልጽግና ፓርቲዎችን እንዲጠግቡ ያደረጋቸው ማን ነው? ኬክ አቋራሹ ማን ነው? አብሮ የሆነ ነገር ሲፈጠር ገንዘብ በጀት የሚበጅተው ማን ነው? እንወርቋይተ ነው አይደሉም እንዴ? እነ በላይነህ ክንዴ አይደሉም እንዴ? እንመስት የሚያደርጉት የበላይነህ ክንዴ የዘይት ፋብሪካ እኮ የፋብሪካው መጫኛ ፋብሪካው የሚጫንበት የፋብሪካው ጥሬ እቃዎች ለምሳሌ ሰሊጥን በተመለከተ ኑግን በተመለከተ የሚጫኑበት ይሄ ጠጠ ማን ነው? ኑጉ ሰሊጡ የሚጫንበት ቦለቄው የሚጫንበት መኪናዎች ሳይቀሩ በተደጋጋሚ ተናግሬዋለሁ። መኪናዎች እንኳን ሳይቀሩ መኪናዎች የሚገጣጠሙት ኦሮሚያ ክልል ነው። በፋና ቴሌቪዥን ማስታወቂያው ቀርቧል። በዋልታ ቴሌቪዥን ማስታወቂያው ቀርቧል። የበላይነህ ክንዴ የዘይት ጥሬ እቃዎች የሚጫኑት ኦሮሚያ ክልል በሚገጣጠሙ ተሽከርካሪዎች ነው ተብሎ ማስታወቂያ ሳይቀር ወጥቷል። ሞኙ የአማራ ልጅ የኦሮሚያ ብልጽግና የአማራ ጠላት ነው ይላል። ጠላትህማ አንተን ለግድያ እያሳረዱ በገጀራ እያሳረዱ በጥይት እያሳረዱ አማራ እያሉ እያስገደሉ ከተረኞች ጋር አብረው ኬክ የሚቋረሱ ከተረኞች ጋር ዶላር የሚቋጠሩ በዘይት የሚቀይሩ በቁራሽ እንጀራ ወገናቸውን የሚቀልዱ ከሃዲዎች ባለ ሀብቶች ናቸው። ይሄን ለመናገር ሰው መሆን ብቻ በቂ ነው። ይሄን ለመናገር እውነት መናገር ብቻ በቂ ነው። ይሄን ለመናገር ሴራው የት ነው ብለህ ጠይቅ። ዛሬ ከናገኘው ላይ የሚጎነጎነው ከነ ሰዳም ላይ የሚጎነጎነው ከነ ደስዬ ደጀን ላይ የሚጎነጎነው ተንኮል ትናንት ያጣናቸውን ቤተሰቦቻችን ሁለተኛ ለማጣት ተደርጎ ነው። ይሄን ብዬ የምናገረው እኔ በጆሮዬ የሰማሁት ተጽፎ ያየሁትን እየተናገርኩ ነው። በጆሮዬ ሰምቻለሁ። ላይቭ ሰርተውባቸዋል። ጽሑፍ ጽፈውባቸዋል። አገኘው ተሻገር እርምጃ መወሰድ አለበት ተብሏል። በአይኔ አይቻለሁ ተጽፎ። ሲሳይ ዳምጤ እርምጃ መወሰድ አለበት ተብሎ ተጽፎ አይቻለሁ። ደስዬ ደጀን እርምጃ ይወሰድበት ተብሎ ተጽፎ አይቻለሁ። ቀልድ አይደለም። ትናንትም እነ ቲና በላይ ሲቀልዱ እና ማንያ ላብነት ሲቀልዱ ቀልድ መስሎ ነበር። ነገር ግን ወገኖቹ ተገለው እስከዛሬ ድረስ ፍትህ ሳያገኙ የምትታለቅስ ቤተሰብ አለ። ይሄ ቀልድ ሊመስላችሁ ይችላል፣ እውነት ነው። ያደርጋሉ። ለራሳቸው ወገን አይሆኑም እንጂ ለጠላት ተገዝተው ገንዘባቸውን ሰጥተው በጠላት ያስገድላሉ። ይሄ ግልጽ ነው የምነግራችሁ። ይሄን ለሚመለከተው ብቻ አድርሱልኝ። እኔ ህሊናዬ ንጹህ እንዲሆን እፈልጋለሁ። እኔ ሃይምሮዬ ንጹህ እንዲሆን እፈልጋለሁ። እኔ ለወገኖች ለማንኛውም ወገኔ የተሻለ ነገር መናገር እፈልጋለሁ። እኔ ከሁሉ እበልጣለሁ ብዬ አይደለም። የማንም ባለሀብት ሁሉም ቢከብር ደስ ይለኛል። ነገር ግን በህዝቡ ላይ እየተቀላለ የሚከበረው ህዝብህን አስቀድመህ ነው። መተከል ላይ ያለውን ጦማዳሪውን አብልተህ ነው።
ብርድ ልብስ ገዝተህ ብርድ ልብስ ሰጥተህ ነው። ለወሬ አይደለም። ህዝብን በወሬ አትሸውደው። ህዝባችሁን በወሬ አትሸውዱት። በተለይ የመተከልን ወገኖቻችን እየት በደንብ እየቀለዳችሁባችሁ ያላችሁ ከባለ ሀብቶች ከሴረኛ የሴራ ፖለቲከኛ አራማጆች አማርኛ ተናጋሪ ነገር ግን ከጀርባችሁ ህወሓትን ተሸክመው የምዞር የሆነ ግን አመለካከት ይዘ የምትራመድ ካድ ይውላለ። በህዝብ ደም ላይ ፖለቲካ መስራት የምትፈልገው ህዝብ የተቀበር ብለህ እንኳን አታስብም። ወገኔ ይቀበር ብለህ እንኳን አታስብም። ሴራ ብቻ ስትሰራ ነው የምትውል። ዛሬ 20 ሰው ቢገደል ነገ አገኘውን እናሳቃለን፣ ነገ ሲሳይ እናሳቃለን፣ ነገ ደስዬ እናሳቃለን ነው። ሌላ ነገር የለም። በምክትል ቦታ የተቀመጠው የድርጅቱ ሊቀመንበር አይነካም። 27 ዓመት ቁጭ ብሎ በአማራ ህዝብ ላይ እየቀለደ ያለው ደመቀ መኮንን አይነካም። የሴራ ጠንሻሹ ላቃ እያለው አይነካም። 24 ሰዓት ፕሮፓጋንዳ የሚነፋው አበረ የሚባል ቀዳዳ አይነካም። ነውር ነው አይነካም። በስልጣን ደረጃ ተቀምጠው ያሉ እነሱ ናቸው። ከጉምሩክ እስከ ምክትል ጠቅላይ ሚኒስትር፣ ከምክትል ጠቅላይ ሚኒስትር እስከ ኮሚሽነር አዛዥ የተቀመጡ ሰዎችን መንካተታችሁ ከነ ደስ የደጀ ላይ ምን አባታችሁ አላችሁ? ምድረ ገዳይ ደምጠጩላ፣ ምድረ ካሃዲ ከደስ የደጀን ካገኘው ከሲሳይ ዳምጤ ምን አላችሁ? ለብቻ ለምን ነው የምትሳደቡት? ሁሉንም መሳደብ ከፈለጋችሁ በድርጅት ከደመቀ ጀምራችሁ ተሳደቡ። ከደመቀ ጀምራችሁ ጀምሩ። ሂዱ እስካገኘው ድረስ፣ ሂዱ እስከ መላኩ ድረስ፣ ሂዱ እስከ ሲሳይ ድረስ፣ ሂዱ እስከ ደስዬ ድረስ። ነገር ግን ለይታችሁ የምትመቱ ለምንድን ነው? ለምን ነው ከባለፈው የማትማሩት? ከማን ጋር ነው የምትኖሩት? ሁልጊዜ የሰራ ፖለቲካ ተራምዶ ይዘለቃል ወይ? እኛም እኮ ሴራው ገብቶናል እኮ። ለህዝብ ብለን እኮ ነው አብረን የምንሰራ ያለ ነው እንጂ እኮ ሴራው ከገብቶናል፣ በሚገባ ገብቶናል። ሴራው ከገባን እኮ 2 ዓመት አለፈው። ይልቁን እየቀለደብህ ያለውን ባለሀብትህ አውግዝ። አንተን እንደ ቄራ ስጋ እየሸጠ ያለው ከጎን ያለው ባለሀብት ነው። ከጎን ያለው የሰሊጥ ነጋዴ ነው። ከጎን ያለው የዘይት ፋብሪካ ነጋዴው ነው የሚሸጥህ። ነጋዴ ለምን ኖረ እያልኩ አይደለም። እኔም ነጋዴ ቢኖር አንዱ ተደሳች ነው። ነገር ግን ሴራ በሴራ ተሞልቶ ህዝብ ከሌለበት ዘይት ፋብሪካ ምን ያደርጋል? ህዝብ ከሌለበት ቆርቆሮ ፋብሪካ ምን ያደርጋል? ህዝብ ከሌለበት ዱቄት ፋብሪካ ምን ያደርጋል? ህዝብ ከሌለበት ሲሚንቶ ፋብሪካ ምን ያደርጋል? እኔ የሚያሳስበኝ ነው። ህዝብ እንዲኖር መጀመሪያ ህዝብህን አድን። ህዝብህ እንዲኖር ከሎሌነት ተላቀቁ። ሎሌ እስከ መጨረሻችሁ ሎሌ ሆናችሁ ህዝባችን አዋርዳችሁታል። ዛሬም ደግሞ እነዚህን አመራሮች ሁለተኛ ሴራ ለማሴር የሚሰሩት ነገር እኔ ብታስቡበት ይሻላል። በተለይ ምስጋናው ዘጊሆን የምትባል የከካም ደምጠጭ ትራንስ ስታደርገው የነበረው እናውቃለን። ዛሬ ደግሞ ምን እያልክ እንደሆነ አውቀናል። ትራንስ ጽፈ ነበር አይተናል። ደስ የደጀን መራዊ ሰልፍ ልንወጣ ነበረ። በደስ የደጀን የሚመራው ኮማንዶ ወጣቶች ሊያስር ነው ሊገል ነው ስትል ነበር። ደስ የደጀን ከደስ የደጀና ከአበራ አዳሙ ማን ነው የሚቀርበው? አበራ አዳሙ አይደለም ወይ? መተከል ከዚህ በኋላ እንኳን መሳሪያ ሌላ ነገር ይዘን እንገባለን ብሎ ሲናገር ነበር። አበራ አይደለም ወይ? ቱሪን አፋው መጽሐፍ ሲያስመርቅ እንኳን ሳያፍር እንኳን ያውላ መከላከያ ረግፎ፣ ያውላ ልዩ ኃይል ረግፎ፣ ያውላ ፋኖ ረግፎ፣ ያውላ ገበሬ ረግፎ ትግሉን የመራ ነው እኛ ነን እኔ እናንተና ነን ብሎ 2 ሰው ብቻ ተናገረ። ቀዳዳ ታዲያ ለምንድን ነው ወልቃየት ሂዶ ትግል ከመራ መተከል ለምን ያልገባው? ይህ ቱሪን አፋ ከፍታ ይሄን ከምታወግዝ እናንተ የሚመቻችሁ አገኘው ነው፣ እናንተ የሚመቻችሁ ሲሳይ ነው፣ እናንተ የሚመቻችሁ ደስዬ ነው። ይሄን ደግሞ እኛ ነቅተናል። እኛ ለእነሱ ብቻ መናገር ነው ለሚመለከተው። ራሳችሁን ጠብቁ። ከዚህ በኋላ ቀልቅሶ አንፈልግም። ከዚህ በኋላ ጸጸት አንፈልግም። ከዚህ በኋላ የእርስ በርስ ጥላቻ አንፈልግም። ራሳችሁን ጠብቃችሁ ህዝባችሁን አድኑ። እነዚህን ቱሪን አፋዎች ለህግ አቅርቡ ነው፣ ለህግ አቅርቧቸው። ተው፣ ባለፈው ዓመት ለህግ ሳታቀርቡ ስለቀራችሁ ዛሬም 24 ሰዓት የሚደነፏል እነዚህ ከሃዲዎች። ለዛ ነው ለሚመለከተው የተናገርን ነው። ማልቀስ አንፈልግም፣ መቆዘም አንፈልግም፣ 24 ሰዓት እየየ አንፈልግም። የሚመለከተው የመንግስት መዋቅር ከፌዴራል እስከ ክልል ያላችሁ ግን
ايهن ورو بلا يصحافي يغري منغا لهغا قربو متاغل خالبت غوتو يتاغل متاغل خالبت اندو وندوش مسارا يزو يتاغل متاغل خالبت اندو وندوش اني موچي حزبين نصال ارغي بلو نغر كن يلم سيرا نو كل غزي سيرا كل غزي تنكون كل غزي يوهيو نغر سيدرك ايه كو سيرا نو اندي يارغو كو نو لنانتس من يارغلاچوا ምን ይሰራላችሁ አለናንተስ? ይሄ ህዝብ ሳሳዝናችሁም እንዴ? ይልቁን ግዳ ብርድ ልብስ ይዛችሁ ትራንስፖርት ለህዝባችሁ ተጠቃሚ አድርጋችሁ ምግብ ይዛችሁ ውሃ ይዛችሁ ያን ህዝብ ብትረዱት የመተከልን አማራ ብታግዙት ነገ የእናንተ ነጋዴ ነው የሚሆነው ነገ ዕቃ ከእናንተ ነው የሚገዛው ነገ እናንተ የምታመርቱት ሰሊጥ ጭኖ የሚመጣው ያ ገበሬ ነው እናንተ ግን አማራ ክልል በሚሽከረከሩ ተሽከርካሪዎች አይደለም የሰሊጡ እቃዎች የሚጫኑት ኦሮሚያ ክልል በሚገጠም ነው መኪናዎች የሚገጠሙት ኦሮሚያ ክልል ናቸው ስለዚህ የኦሮሞን ብልጽግና ምትሳደቡት በመጀመሪያ ከባላህብት ጋር ኮንታክት ተደርጎ የአማራን ህዝብ አንገት ለማስደፋት የሚሰሩን የሚሰራን ባላህብት ከአዲስ አበባ እስከ ባህር ዳር ድረስ ያለን ቁርኝት አጣርተ ታገል ከሽመልስ አብዲሳ ጋር ከመጨቃጨቅ መጀመሪያ የሽመልስ አማካሪ ማን ነው ብለህ ጠይቅ ከሽመልስ ጋር ኬክ የሚቆርስ ማን ነው ብለህ ጠይቅ ኦሮሚያ ክልል እርዳታ የሚሰጥ ማን ነው ብለህ ጠይቅ 10 ሚሊዮን 15 ሚሊዮን 20 ሚሊዮን እንበስ የሚያደርግ ማን ነው ብለህ ጠይቅ ማንም እንበስ የሚያደርግ የለም እንበስ የሚያደርጉት አሁን ምን እነዚህ ጥገኛ ባለሀብቶች ትናንት ከህዋት ጋር ነበሩ ዛሬ ደግሞ ከኦዴድ ጋር ነው ከተረኞች ጋር ነው አሸበል ገዳ ይላሉ ከነታከለው ማጋር ድሮ ነበሩ አሁን ደግሞ ከናበበሽ ጋር ነው 24 ሰዓት ህዝብን ይበላሉ ህዝብ እየታረደ እነሱ አይመለከታቸው እነሱ ከአፍሪካ ነው የሚያስመርቁት ያማራ ህዝብ ከመተከለ ይታረዳል ስለዚህ ይሄን በተመለከተ የመልእክት አድርሱልኝ ለሚመለከተው የህግ አካላት ለሚመለከተው የዘጣ አካላት ለሚመለከታቸው ከነ ምስጋናው ዘጊውን ጀምሮ የሚጽፉትን ሰዎች ተጠንቀቁ ብለናል። ባህር ዳር ፖስት የሚባላል አንድ ካህዲ አማኔላብነት ነው በነገራችን ላይ እሱ ፔጅ እሱ ዛሬ ምን ብሎ ጻፈ መሰላችሁ? ያው ተስፋ ቆርጧል ህዝብን ለመከፋፈል ብዙ ስራ ሰርተው ነበር እንኳን ያማራን ህዝብ ጎንደርን ከሁለት ለመከፈል ብዙ ስራ ሰርተው ነበር አልተሳካም። ዛሬን እንደምታዩት ሩጫ ነበርና ጎንደር ላይ ከሩጫ ፕሮግራም በፊት ምን ብለው ታፔላ ጽፎ ነበር ፍትህ ለመተከል ይሄን ብለው ስለጻፉ ፍትህ ለመተከል አማራ ብለው ስለጻፉ ምን ብለው ይንትና ማን ነው የምትሉት ይሄ ባህርዳር ፖስት ባለው ከካም ምን ብለው ጻፈ መሰላችሁ የስሜን ጎንደር አማራ እና መሰግናለን ብለው ጻፈ የስሜን ጎንደር አማራ አያችሁ ተመልከቱ እንግዲህ እንኳን ያማራን ህዝብ ጎንደርን ከሁለት ለማከፋፈል የሰሩ ሰዎች እነዚህ ናቸው እኛ ደግሞ ስሜን ጎንደር ነው ጎንደር አንልም አንድ ጎንደር ነው ሁሉ ይስማል አካደረጉኝ እንዴ የሆነ ሰው ደውለብ ይነበር ማለት ይስማል ሲሚሰማት ሆነ ነገር ይስማ ከሆነ ሐሳብ ይልቀጥል እንደ ተቋርጨ ከሆነ ግን ልውጣ ከዚህ በላይ መናገር አልፈልግም ግን አንዳንድ መጨመራቸው ነገሮች አሉ ያው በጸጣ በኩል ነው ሚስማ ከሆነ ነገር ይስማ ለሻህኒ አመሰግናለሁ በጣም ጥሩ ሄዱ እና ይሄ ባህርዳር ፖስት የሚባለው ከካም ምን ብሎ ጻፈ የስሜን ጎንደር አማራ ብሎ ጻፈ አንተ ከካም የስሜን ጎንደር አማራ አይደለም የበየምድር አማራ ከፈለክ የበየምድር ጎንደር ህዝብ ብለህ ተናገር ካልፈለክ ደግሞ ተው እንደናንተ አይነቱ ቅንቅናም እንደናንተ አይነቱ ደምጠጭ ስሜን ጎንደር አለ ደቡብ ጎንደር አለ ምን ማገለው ከደቡብ ጎንደር ከድብረታቡር ከጋይንት ከወረታ ካሙስ ተነስተው ጎንደር ላይ የሮጡት እንደማን እንደሆነ ጠይቀደ ይርጠይቅ
ደብረ ታቦር ዩኒቨርሲቲ እነማን እንዳሉ ጠይቅ፣ ጎንደር ዩኒቨርሲቲ እነማን እንዳሉ ጠይቅ። እኛ አንድ ነን አንድ ነን። እኛ የአጤ ቴዎድሮስ ልጆች ስለሆነ እንኳን ጎንደርን ከሁለት ልንከፍል ኢትዮጵያንም አንድ ያደረገ የእሱ ልጆች ነን። አንተ ከባህር ዳር ተነስተ ውረታ ልረግጠ ስሜን ጎንደር ስትል ውረታ ያለው ውረታ ያለው አንተ ደቡብ ጎንደር ያልከው ውረታን ረግጠ ስሜን ጎንደር ያለው እኔ ዘመድ ሆናለሁ ስትል ስሜን ጎንደር ያለው ስንሽ እንዲያው ሞኝ ይመስልሃል? ሞኝ ይመስላችኋል አይደለም? እናንተ ስትቀልዱ ደቡብ ጎንደርን ጠልተን ብላችሁ ነው አይደለ? እየጠላችሁት ያለ ግን ሰሜን ጎንደሩን ነው። ሞኝ አድርጋችሁት፣ ማይገባው መስሏችሁ፣ ጅል አድርጋችሁት፣ መሰራ ተሸካሚ ነው እንደምትሉት ልቡ ምን እንደዛ መስሏችሁ በስሏል። ሁሉም አንድ ነን። ሁላችንም በአንድ ስልክ ጥሪ የምንግባባው የበየ ምድር ጎንደር አማራ አንድ ነው። የበየ ምድር ጎንደር ህዝብ አንድ ነው። ከየትም ከአርማጭሆም ተነስ፣ ከመተማም ተነስ፣ ከውረታም ተነስ፣ ከደብረ ታቦር ከጋይንትም ተነስ፣ ከዳባት ከጠገዴም ተነስ፣ ከሁመራም ተነስ፣ አንድ ጎንደር ነው ወዳጅ። ሰሜን ጎንደር፣ ደቡብ ጎንደር፣ ጅኒ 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 የሚሰማችሁ የለም በጭራሽ። ለሰሜን ጎንደር ያሰብክ መስለህ የሰሜን ጎንደር አማራ እናመሰግናለን ባትለው ይሻላል። ብትለውም ምንም ችግር የለውም፣ ባትለውም ችግር የለውም። ከእንደናንተ አይነቱ የሚጠበቀው የቅናት መንፈስ እንጂ ጥሩ ነገር የለማ። አውቀ ነው አረናላ። ስለዚህ እናንተ ሰሜን ጎንደር ብትሉት የሰሜን ጎንደሩ ደግሞ ምን ያህል ተንኮለኛ እንደሆናችሁ ገብቶናል። እኔ እኮ ሰሜን ጎንደር ነኝ፣ ገብቶኛል እኮ ሴራው። እኔ እኮ ከአርማጮ የመጣው የሰሜን ጎንደር እኮ ነኝ። እኔ እኮ ከጠገዴ የመጣው ሰሜን ጎንደር እኮ ነኝ። እኔ እኮ ጎንደር ከተማ የመጣው ሰሜን ጎንደር እኮ ነኝ። እኔን እናንተ ልታሾፉኝ አብቅቷል። እንዴት እንደመጣችሁ እንዴት አጀንዳውን ይዛችሁት እንደመጣችሁ አጀንዳውን ማን እንደሚቀበላችሁ በሚገባ ገብቶናል። ከዚህ በኋላ ባለህበት ተጠናክረህ ራስን ከመከላከል ውጭ ለሌሎች አጀንዳ ሰጥቼ እርስ በርስ አጋጫለሁ፣ እርስ በርስ አለያያለሁ፣ አይሰራም። አከተለ ደብረ ታቦር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የአንድ ሳንቲም ገጽታ ናቸው። ከወረታ ተነስተ ብትሄድ ሁመራ፣ ከሁመራ ተነስተ ብትመጣ ጎንደር፣ ከሁመራ ተነስተ ብትመጣ ጋይንት ደብረ ታቦር አንድ ነው። ምንም ልትለያዩ አችልም። አንተ ከየትም ተነስተ መጥተህ ጎንደርን ከሁለት ከፋፍላለሁ አይቻልም። ባለስልጣኖችን ከሁለት ከፋፍላለሁ አይቻልም። ስለዚህ በዚህ መታየት አለበት። ለካሃዲዎች፣ ለአጭበርባሪዎች፣ ለደምጠጮች፣ ለአረመኔዎች ይድረስል ይህ መልእክት። አብቅቷል። ሰሜን ጎንደር፣ ደቡብ ጎንደር፣ እንትና ተበደለ፣ እንትና ተጎደለ አይሰራም። በ92 በ93 ዓመተ ምህረት አንዳንድ ወሮ በላ ካሃዲ በጎንደርም በመተማም በአርማጭሆም በጋይንት በደብረ ታቦርም በደባርቅ በዳባት በበየዳ በበለሳ አንዳንድ ቅጥረኞች የገቡ አሉ። በዛ አካባቢ የምናውቃቸው የነገዱ ተላላኪ የነበሩ የነ ደመቀ ተላላኪ የነበሩ የና ያለው ጎበዝ ተላላኪ የነበሩ ነበሩ። እነዚህ ተላላኪዎች ከዛ ቦታ እስካሉ ድረስ የጎንደርን ህዝብ ለመከፋፈል ብዙ ነገር ይሞክራሉ። እውነት ነው መናገር የምፈልገው እኔ ብዙ ነገር ለመሞከር ለመለያየት ይፈልጋሉ፣ ግን አይሳካም። ነቅተንባቸዋል፣ አይተናቸዋል። ማን የት እንዳለ ማን መረጃ እየሰጠ አጀንዳ ይዞ እንደሚመጣ ማን ጎንደርን ከሁለት ከሶስት ሊከፋፈል እንደሚያስብ ቀድመን አውቀነዋል፣ ቀድመን አውቀነዋል። ከዚህ በኋላ እኛ እናንተ የሆነ አጀንዳ ይዛችሁ ስትመጡ አንድ ገመድ እናጠብቃለን፣ አንድ ፍቅር እናጠብቃለን፣ ሁለት ፍቅር እናጠብቃለን፣ ሶስት ፍቅር እናጠብቃለን። እንዲያውም እናንተ ነካኩን፣ እንዲያውም እናንተ ደቡብ ጎንደር ሰሜን ጎንደር ብላችሁ ስትመጡ እጅግ በጣም እንዋደዳለን። እኛ ትናንት ከደብረ ታቦር ተነስቶ ምን ያህል መኪና ወደ ጎንደር እንደሄደ፣ ትናንት ከጋይንት ተነስቶ ምን ያህል መኪና ወደ ጎንደር እንደሄደ፣ ጎንደር ከተማ ዛሬ ከ25,000 በላይ ለሩጫ የተሰለፈ ወጣት ከየት ተነስቶ ነው ሄደ መሰለህ? ከአዲስ አበባ ተነስቶ ሄደው ጎንደሬ ነው። ከባህር ዳር ተነስቶ ሄደው ጎንደሬ ነው። ከጋይንት ከደብረ ታቦር ተነስቶ ሄደው ጎንደሬ ነው። ሌላም አማራ ሄዷል። የጎንደር ወዳጅ የሆነ እንደናንተ በጎንደር የማይቀና እንደናንተ ጎንደር ስታብብ አይናችሁ ደም የማያለቅስ ብዙ አማራ አለ። የጎንደር ደስታ የኔ ደስታ ነው የሚል
የጎንደር ታሪክ የኔ ታሪክ ነው የሚል ብዙዎች አሉ። እናንተ ግን ከዛ ተፈጠራችሁ። እናንተ ተፈጠራችሁ ከአጭበርባሪዎች፣ ከካሃዲዎች፣ ከገዳዮች፣ ከቀናተኞች ነው የተፈጠራችሁ። ምን ይደረግ ታዲያ? በጎንደር ጀግና ብትቀኑ አይያዝባችሁም። ምክንያቱም ቀበቶ ታጥቆ የሚሄድ ጀግና ስለሌለ፣ እናንተ ታጥቆ የሚወጣ ጀግና ቢኖር ኑሮ መተከል ላይ ሰው አይታረድም ነበር። የጎቢ አይነት ሀብቴን ይቅርብ ብሎ የሚገባ ብታገኙ፣ የማህቤ አይነት ሀብቴ ይቅርብ ብሎ የሚገባ ብታገኙ፣ የጎይቶም አይነት ይቅርብ ልጆች ሚስተ ትቅር ብሎ የሚገባ ብታገኙ ኑሮ ነፃ እንወጣ ነበር። ስለ አንድ ሰው ብቻ እኮ ያቸንፍ ነበር። አንድ ኮይነር ደመቀ እኮ 11ዱን ባንዳ ያነጠፈ እኮ ኮይነር ደመቀ ነው። አንድ ሰው ወጥቶ ቀበቶ ታጥቆ ሁለት ሰው እንኳን ደም ይመልስ ይጥፋ አይደለ? በዛ ላይ ደግሞ ሱሪውም ይቅር፣ ጀግንነቱም ይቅር፣ ወንድነቱም ይቅር፣ ውስጥ ነው ሴራውን ምን አመጣው? የውስጡን ሴራ ምን አመጣው? ለምን ሴራ ለምን አስፈለገ? እሺ ገብታችሁ ታገሉ፣ መሄድ የለም ስለሌለ። እሺ ገንዘብ እርዱ፣ መሄድ የለም። ከዛ ባሻገር ሌላውን ሴራ ምን አመጣው? እሺ ለምንድን ነው አሁንም ከሴራ ፖለቲካ ወጥታችሁ ወደ ራሳችሁ አቋም የማትገቡት ብለህ ስንናገር ወጠኛው መጣብህ። ህዝብ ለያየ ይላል። እኔ ህዝብ አለያይም ወዳጅ፣ እኔ ህዝብ አለያይም። እኔ እንኳን የአማራ ህዝብ፣ የኢትዮጵያ ህዝብ አንድ እንዲሆን እፈልጋለሁ፣ ምኞቴም ነው። ነገር ግን ሁለተኛ ትናንት በሄዳችሁበት መንገድ ዛሬ መተን እናገኛለን ብላችሁ የምትመጡ ከሆነ አታገኙም በጭራሽ፣ የሚሰማችሁም የለም። ስለዚህ ወደ ቀልባችሁ ተመለሱ ብዬ ሀሳቤን አጠቃላለሁ። በሌላ በኩል እንግዲህ ስለነ መስፍን ፈይሳ ወዘተ ወዘተ አንዳንድ ነገር አለ። ትናንት እና ለዛሬም ሲናገሩ ነበር፣ ነቴሪ ተናግረዋል። መስፍን ፈይሳ አንደኛ ስሜታማ ሊያደርገው የቻለ ነገር ይኖራል። በእና ሀብታሙ አያሌው አማካኝነት የኦሮሞን ህዝብ እየነኩ ነው፣ የኦሮሞን ህዝብ እያዋረዱ ነው። ነገር ግን ከመስፍን ፈይሳ ደግሞ አንድ ስህተት ያየሁበት ነው። ምንድን ነው? ሀብታሙ አያሌው እንኳን ለኢትዮጵያ ለአማራ ህዝብ ምንም የሰራው ነገር የለም። ነገር ግን እና መስፍን ፈይሳ የሚናገሩት ደግሞ የሀብታሙ አያሌው ንግግር ከአማራ ህዝብ ጋር አገናኝቶ የሚናገረው ነገር ይህን ምናልባት ነገ መጣበታለሁ። ዛሬ በሁለቱ አጀንዳዎች ብቻ ነው መናገር የምፈልገው። መስፍን ፈይሳ አሁንም ቢሆን አቋሙን ካልቀየረ ዝም ብሎ እንደዚህ እየወጣ ልጋጉን ቢያዝረከረክ ከሆነ እኛም ልክልኩን እንነግረዋለን፣ ችግር የለውም። ምክንያቱም አቋምን ያስተካክል በአንድ በሀብታሙ አያሌው ጠቅላላ የአማራ ህዝብ የሚሳደብበት ነገር ቢያቆም ይሻላል። ጠቅላላ የአማራ ህዝብ እየተሳደበ ነው ያለው። ጠቅላላ የአማራ ህዝብ የሚሳደብበት እንኳን መስፍን ማንም ወጥቶ ሊናገር አንፈቅድም። ነገር ግን ሀብታሙ አያሌው ከበደለ የሀብታሙን ብቻ መናገር ይችላል። አበበች ከበደለች የአበበችን ብቻ መናገር ይቻላል። ከዛ ባሻገር ግን እና ሀብታሙም የኦሮሞን ህዝብ መሳደብ እነመሱንም የአማራን መሳደብ ግን ይሄ ዋጋ ያስከፍላል። ስለዚህ ያው ካላስተካከለ ነገ ከነገ በኋላ እንመጣበታል። እኔ ዛሬ አጀንዳዎች አንደኛው የመተከልና አማራ እያሳረዱ ያሉ ካህዲዎችን ያው ከሞላ ጎደ ተናግሬ ያለው፣ ሁለተኛው የጎንደር አካባቢ የጸጥታ መዋቅር አደራ፣ ሁላችንም ኃላፊነት ወስደን መረጃዎችን እየሰጠን ከህዝባችን ጎን ሆነን ህዝባችንን እንድናድን አደራ። ከቀኝም ከግራም ከኋላም ከፊትም የጸጥታው መዋቅር በአርማጮ በኩልም በደባርቅ በዳባት በኩልም በበለሳ በኩልም ከባህር ዳር በሚሄደው በጸዳ በማክሰኝት በእንፍራዝ በኩል ከመተማ ከቋራ በሚመጣው በአዘዞ በኩል ከአርማጮ በሚመጣው በብልኮ በኩል ከዳባር ከዳባት በሚመጣው በኮሶዬና በአምባ ጊዮርጊስ በኩል እስከ ጎንደር ድረስ ያለውን የጸጥታ መዋቅር ሁላችንም ይመለከተኛል ብለን አደራ፣ ፍተሻ ጣቢያዎች ላይ በሚገባ እንዲፈተሽ። ሁለተኛ ጎንደር ከተማ በየቀጠናው
بيجا كفلا كتما بيجا قبله كل عشان مين ملكة نالبين بيجا كفلا عشان عدرا كده مكتب على سكال في درس إنك أسمع تاني هذه اللي بنم كل عشان بيسوق متتكامم ودا زمري الله شوم كذا تام وقر مرد يا الله شوم كل عشان بس كده مكتب درس إنك أسمع تاني هذه اللي بنم كاثر راسوس بالا إنك ألفن تاني اللي باسران دوانا تم كاثنو باسران ولا تمكيهالنو فتمكيهال تم كاثنو باس راسوس رفت النار فعلن كذا بلادهم وري لا تقول أشنا وري لا جندا نير على لنا بس شو لاتكن أجندا أشن وندرن ياو بتملا كتا يتم كاتم نيتانو يوندرن تم كات يوندرن إذا تام واقر يفتشات أبي أشن كلا كاو يرتن تبقى أوش يكون تربار نجاري أشن كل أشنم ياو تخرس ستن تانكر مسرات على لبب تيجي ما تقوس تكل كلوال رشيت ما تقوس تكل كلوال يا لاسفل لاجي نقول قروش يا لاسفل لاجي وكواش تكل كلوان النجن فلاشين مثلاً يعني أشلي نور سلام ميشلو لأن سمع الدكتور عاد سولن لما ملكة تقول من درس من فلقو عاد سو أبريشن وربع الله وش جمروان كوالها بتجنز وتكافلات شو كرياس برا جنز وتكافلات شو عجين ده تسات شو أوانم هلا تانية يجري يا مكرا وأبريشن لما سرت هاي رسات ميشلو قالو بيسا ثاون سلف السوايت أنا ونبر بيسا هات يسلف بانار كمال زقاد جيت تدك مسفات نمشاق نبر تدك سفته شاكا مورات تدك سفته وغن مدبك اندو كرد الله تقار متوقوس ميكر بيكين دالاي يتاكا مبتسون سوش ينسون دننت مدبك راسو عند تلك على فنتي اللو سرانا أكلا يودك وتن نجمان متون عند ميجيلا شيء توك النسون ماذا بقى إخوان عند تلك آلاف النجم عند هو ليلا يكر شاكا جبتو دم ملص آلاف ما قدر منام نيكر جن سدة تاني وشون إخوان باق بابو وها ستو مجيب ستو ترانسبورت كفلو لبسات شو ناتو لبس مخالل لبس ستو جنز بابواتو كعو الناتشو كومو عبرو عايز واتشو مالت عند تلك آلاف النجم وطتنا منا بيان سين إخوان سو باون ساعات سلف من يا رجال هون مراو سلف النوت عنه بحر سلف النوت عنه سلف من يا رجال يلكون لا سلف يوم تتزجاجتون مورهن لا جن تتزجاجو تأكل مودات سنتي سلف بعد يبقى جزية سلف دبلت جن ناجزية سلف بس يسوش جزية سلف بمن جزية سلف بقى يتوسنا ونقدر كونه سلفنا يتوسنا نقدر كونه سلفنا نقدر جن كسلفو بس تجربة بوم ما فندات يمفلو سوتش قالو يان دمو يا سلامداچو هو هذا نو سيراون يا سلامداچو تنان سيراون يا سلامداچو يبركات قطريوش ناتشو كبركات غير ابرو ميسورو زاري كجربا دمو لامارا وكلنا نونال بلو حراسات ميسورو قالو ان ادس جيتاو ميبالو قوشاشوش قراقوندواش منو ميسورو يالا ادس جيتاو ميبال قراقوندا منو ميسورو هون بلو يورمنا يا ماراز هاي راسات ميسرة ويورو يورو من نعمة راز جنديت على الميسرة هاي راسات ميسرة كثنا تودا سبعة بحر دار يورو مو موران يا مارا موران تسوسو من بلوك أفهم سلاجو يه وانا قوتشن يورو من موران بحر دار سبعة كم تارو على زمان كاسين وده كتب أسكبوت ويم ورز واسك بطولة أفا إني أسك هذا من خاسيم كلن جولة ثام قد يلنا إن أنت عن بيانس ليه راسي راي يسير على بلدك كم صارو إن ده سوى شتات كاتشوف أكاد جوت أشوف إزبات تبقو لين يدي يجون ولوم مراسم يتبقانو شو هم مراسم يتبقانو غندر مراسم يتبقانو وجو مراسم يتبق أك مخان نسجل كل مين مثلا غندرهم عنده كارنو ولوم عندو قالو شواوم عندو قالو نيلوم كومي قالو تالكو نغيركن ينغ تاقوام اسي جنبا يمجمرا تسلافنا انتراچو بوليتيكا سي درك سي مسرى مجمرا تسلافنا انتناچو ها كمانجس غار يويه يونه نغ ستوان بمجمرا لمانجس تربيزا متاطفنا انتناچو جغنس سيبال كن وغن سيدفر كن
كمال قصوتي إن سلف نوت أخمالاتك يلامن من غير لمنا كذي على ما تشوف تقوط ما تشوف عهونم يمتكلن هز متتدقوت دبر ماركوس على تشوف دجن على تشوف باردر على تشوف وجاموس على تشوف بتقالي بعويزون على تشوف إن أنت لما جمر متتدقوت يا نهز إن أنت كتدقى تشوف بوعلانو ليلو مين ملكته إيهن سن لا تشوف إني أنا آمن مار الله كنانت بلا إني أنا مونال كنانت بلا إني أتواردنال كنانت بلا إني أفرنال عندنا بنانت أتواردن ببنانت أتواردنال خلت تنيا بنانت أفرنال كذا بلا إيه مو